መቼም ፎቶ ቤት ገብተው ወይም በሌላ አጋጣሚ ፎቶ መነሳት ፈልገው ፎቶግራፈሮች ሁኔታውን እየተመለከቱ እስኪ ትንሽ ዘንበል፣ ፈገግ በል፣ በይ በይ እያሉ የተዋጣለት ፎቶ ለማንሳት ላይታይ ሲሉ ገጥሞት ሊሆን ይችላል። አሊያም በእንቅስቃሴዎች መሀል ጥሩ ፎቶ ይገኝበታል ባሉት ቅጽበት የማንሻውን ቁልፍ ይጫናሉ። ታዲያ ይህ ሁሉ የሚሆነው ባለሙያዎቹ ነገሮችን በአይናቸው የተከታተሉ በአእምሯቸው ቅጽበቶችን ሲወስኑ ነው። የአይነ ስውሩ የፎቶ ባለሙያ አብዱ ሴድ ግን ከዚህ የተለየ ነው። ፎቶ የማንሻው ቅጽበት የሚወሰነው በጆሮው ተመልክቶ ነው። አዎ በጆሮው። በትክክል ባልታወቀ ምክንያት በልጅነቱ እይታው ያጣው አብዱ እሱ ነው ወይስ ያነሳው የሚያስብሉ በርካታ ፎቶዎችን አንስቷል። በአዲስ አበባ የተወለደው አብዱ እይታውን በከፊል ያጣው የሁለት ዓመት ልጅ እያለ ነበር። ታዲያ ከጊዜ በኋላ እይታው ሙሉ በሙሉ አጣ። ሰበታ በሚገኝ አይነ ስውራን አዳሪ ትምህርት ቤትም ትምህርቱን ተከታተለ። የአስረኛ ክፍል እስኪደርስ ሙሉ በሙሉ አይነ ስውሩ እስኪሆን ድረስ በተለያዩ አጋጣሚዎች አይቷቸው የነበሩ ፎቶዎች አእምሮ ውስጥ መቅረቱን ይናገራል። ትምህርቱን ቀጥሎ ከአዲስ አበባ ዩኒቨርሲቲ በቋንቋና ስነ ጽሁፍ ተመረቀ። በቂርቆስ ክፍለ ከተማ የህዝብ ግንኙነት ክፍል ውስጥ ስራ ጀመረ። የተቀጠረውና አሁንም እየሰራ ያለው በሪፖርተርነት ቢሆንም አጋጣሚው ግን አብዱ ከፎቶ ካሜራ ጋር በሚያገናኝበት እድል ፈጠረለት። ሪፖርተር ስለነበርኩኝ ከካሜራማኖች ጋር ያመጣሁት ነገር ነበር። ከዛ በኋላ ካሜራዎችን የመነካካት ከካሜራዎች ጋር የመታወቅ አጋጣሚን ማግኘቱን ያስታውሳል። የፎቶ ካሜራው ማየት ለሚችሉ ነው ቢሰራም እኔ ደግሞ ለራሴውን ነገር ፈለግኩ የሚለው አብዱ የካሜራውን የተለያዩ ክፍሎች በመዳሰስና ሰዎችን በመጠየቅ ካሜራው ላይ ያሉ ቁልፎችን ያላቸውን ተግባር መረዳት ጀመረ። ትልቁ የምንጠቀምበት መሳሪያ ጆሮ ነው ሲል የሚገልጸው አብዱ ፎቶ ሲያነሳ ለተነሹ በተለያየ ጥያቄዎች እንደሚሰነዝር ይናገራል። ይህን ፎቶ የሚነሳ ሰው ምላሽ ሲሰጥ ድምፁን በመከተል የፎቶ ዝግጅቱ መሆኑን ለመረዳት ነው። መጀመሪያ ቁመቱ እንዴት ነው የሚለውን ክንክቼ ነው የማየው። ለማንሳት የፈለጉትን ነገር ወይም ህፃን ከሆነ የማነሳውን ህንፃውን ስንት ወለል እንዳለው ቁመቱን ስፋቱን በግምት ምን ያህል ሊሆን እንደሚችል እጠይቃለሁ። በሰው ደረጃ ግን ፎቶ የሚነሳው የምትነሳው ፊት ለፊት እቆማለሁ፣ አወራለሁ፣ ስሙን እጠይቃለሁ፣ ትኩረት ወደ እንደሆነ ድምፁ እንዲሰማኝ ማለት ነው እና በዛ ነው የምጠቀመው ሲል ተናግሯል። ከዚህም አልፎ አብዱ ፎቶ ተነሾቹ ሁኔታና ስሜት በጆሮ ይረዳል። በአጭሩ ፎቶ እያነሳሁት ገጽታውን ተረድቶ ፈገግ በሉ ሊልዎት ይችላል። ከሚያወጣው ድምፅ ፎቶ ከሚነሳው ብዙ ነገር እረዳለሁ ይላል። ፊት ለፊት ቁሞ እለዋለሁ። ተነሽውም በመጀመሪያ ደረጃ ስምህ ማን ነው ላለው ወይም ስም ምን ንገረኝ ወይም ወደ እኔ ምን እንዳደረግኩ ነው ላለው። ከዚህ የሚወጣ የድምፅ እንቅስቃሴ አለ። በዛ መኮሳተሩን መሳቁን ወይም የሆነ ነገር ውስጥ መሆኑን ይረዳለሁ። በመቀጠል ኮስተር ካለች ፈገግ በል ላለው ወይም ፎቶ ሲያነሱ የሚጠቀሙበት ቴክኒኮች አሉ አይደል? እንዲስቅ ወይም የሆነ ነገር እንዲያደርግ እናገራለሁ። ፈገግ እንዲሉ የሚያደርጉ ቃላት እጠቀማለሁ። በተጨማሪ የምስሉ እይታ ጥራት፣ ቀለሙን፣ ፍሬሙን ትክክለኛነት ለማረጋገጥም ድምፅ እንደሚከተል የሚገልጸው አብዱ ብዙ ልምድ ስላለኝ ታርጌት ኢላማዬን ማንሳት ያለብኝ ነገር አልስትም ሲልም ይጠቀሳል። ሆኖም ድምፅን በትክክል ለመረዳትና ፎቶ ለማንሳት አደጋጅ የሚሆንበትም አጋጣሚዎችም አሉ። ለአብነት አዳራሾች በድምፅ ማጉ የሚከናወኑ ስብሰባዎች ላይ ተናጋሪ ሰው የት እንዳለ በትክክል ለመረዳት እንደሚያስቸግር ይገልጻል። ይሁን እንጂ አብዱ ለዚህ መፍትሄ አያጣም። የአንድ ወቅት አጋጣሚ ይናገራል። ፎቶ ለማንሳት ከአንድ አዳራሽ ይገባል። መድረክ ላይ ያሉ የአይነ ስውር መሆኔን አያውቁም። ፎቶ ማንሳት አለ ብዬ ሆነ ብዬ ነው የገባሁት። ድምፁ ግራና ከቀኝ ስለሚመጣ ተሰብሳቢ የት ጋር እንዳለ ማወቅ አልቻልኩም። አጠገቤ ያለውን ሰው ድምፁ ማጉን እንደ ማብራትና ማጥፋት አደረገው አልኩት። ሰውየው ድንገት ከማይክ ውጭ ሲያወራ የት ጋር እንዳለ አገኘ ሲል ይገልጻል። ታዲያ የተነሳው ፎቶ ሰብሳቢ አይቶት በፍጹም አላመነም፣ መነጽሬንም አስወለቀኝም ብሏል። አብዱ ያነሳቸውን ፎቶዎች በብዛት በትክክል ባያስታውስም ቢሮ አካባቢ ነው ለስራ ሲወጣ ብዙ ፎቶዎችን ማንሳቱን ተናግሯል። አጋጣሚዎችን በተመቻቸለት ጊዜ ሁሉ ፎቶ ማንሳቱም ቀጥሏል። አይነ ስውሩ ፎቶግራፈር ለመጀመሪያ ጊዜ ፎቶ ያነሳው የስራ ባልደረባውን ነበር። ፎቶ አንሺ ነበረች፣ ክፍሉ ላይ ከሷ ልጀምር ብዬ በራሷን የተለማመድኩት የሚለው አብዱ በተለያዩ መንገድ ካሜራውን ከተረዳ በኋላ ያነሳው የመጀመሪያው ፎቶ ብዙ ሰዎችን ያስገረመ እንደነበርም ተገልጿል። ለምትቀርባቸው ሰዎች ስታሳያቸው አላምኑም፣ ስላልተለመደ እንኳን ይህ ፎቶ ይቅርና በመደበኛ ስራ ሰው አያምንም ሲል ያስረዳል። አንዳንዴ ደግሞ አውቀህ ነው እንጂ ታያለህ የሚል አስተያየትም ጭምር እንደሚደርስ ይገልጻል። ሌላ ጊዜ የሰዎች አግራሞት በጣም ከፍ ሲል እስኪ መነጽርን አውልቆ እስከ ማለት የሚደርሱም አሉ። አብዱ የቀድሞ የትራንስፖርት ሚኒስትሯን ዳግማዊት ሞገስ፣ የአዲስ አበባ ከተማ መንግስት ኮሚኒኬሽን ቢሮ ኃላፊ በነበረበት ወቅት እንሱ በሚሰራበት ቦታ መጥተው ጉብኝት ሲያደርጉ ፎቶ አንስቷል።
ነግሯቸዋል። እሳቸው መገረማቸው እንዳበረታቱ ታስረድቷል። እናም ካሉት ፎቶዎች ለዚህ ፎቶ የተለየ ቦታ እንደሚሰጥም ይገልጻል። በጊዜ በቢሮ ልጆች ወይም ደግሞ አስተዳደር ላይ ባሉ ሰዎች ፎቶ ለማንሳት ስለምቀራረብ ያን ያህል አልፈራም። እንዲህ አይነት ድንገተኛ ሰው መጥቶ አንሳስባል ፎቶም ይወጣል አላልኩም። የሚገርመው ነገር ግን አሪፍ ፎቶ ወጣ። የእርሳቸው ፎቶ ያስገርመኛልም ብሏል። በሌላ በኩል አብዱ ቅጽበቶችን ጠብቆ ፎቶ የሚያነሳበት ጊዜያትም እንዳለም ያስረዳል። ቢሮ ውስጥ ቁጭ ብዬ ድንገት ካሜራ አንስቼ እያወሩ ወይም ስራ ስንወጣ የሚያልፉ ምንም የሚሉ የሚቀላልሉ ሰዎች ሳሉ ድንገት አነሳለሁ ሲልም ተናግሯል። ያነሳውን ፎቶ ጥሩ መሆን አለመሆኑን ስሜቴ ይነግረኛል። ከዛ ውጭ ማንኛውም ፎቶግራፍ ሊፈጥር የሚችለውን ስህተት ልሰራ እችላለሁ ሲልም ያክላል። አብዱ ፎቶ ብቻ ያነሳ ምጣድና የኤሌክትሪክ ምድጃ ሌሎች ነገሮችም ይጠግናል። የሚጠግነው እቃ ያለበትን ችግር በመዳሰስ ወይም በማሸት እንደሚሰራና ቤቱ የኤሌክትሪክ እቃ ሲባሽ ለመጠገል ሌላ ሰው እንደማይጠራ ይናገራል። በአይነ ስውር የተነሱ ፎቶች የተሰባሰቡበት የፎቶ አውደር የማዘጋጀት እቅድ አለው። አውደሩ ከተፈጥሮ ገጽታ እስከ ሀገር መረጃ የሚያሳይ ፎቶችን የሚይዝ ነው። ይህንንም እቅዱን ለማሳካት እንቅስቃሴዎች ጀምሮ የነበረ ቢሆንም በኮሮና ወረርሽኝ መከሰት ሳይሳካ ቀርቷል። ያ እቅዱ ግን አሁንም አለ። ይህን ነገር ተግባር ላይ ላውሎ የምችለው ካሜራው ሲኖረኝ ነው። እቃው በእጀ ስለ ለማከናወን አልችልም። የመንግስት እቃ ስለሆነ እንደ ልቤ አላንቀሳቅሰውም። እሱም ቢሆን አሁን ስለተበላሸ እየሰራውበት አይደለም። ግን ትልቅ ሀሳብ አለኝ። ሌላው የአብዱ እቅድ በአይነ ስውር የተገነባ የፎቶ ስቱዲዮ መገንባት ነው። ከዚያም ሲያልፍ እንደሱ አይነት ችሎታ ያላቸውን አይነ ስውራን ሊደግፍ የሚችል ማዕከል የማቋቋም ሀሳብ በአእምሮዬ ውስጥ ይመላለሳል ይላል። የ33 ዓመቱ አብዱ ባለትዳር ሲሆን ሁለት ሴት ልጆች አሉት። ታዲያ ነገሮች በሚቻችለት ፎቶ ከማንሳት ተሻግሮ ቪዲዮ መቅረጽ እንደሚፈልግ ይገልጻል። ይህ የማይሆንበት ምክንያት የለም የሚል ጽኑ እምነት አለው። ምክንያቱም እንደ አይነ ስውሩ ፎቶግራፈር አብዱ ገለጻ አይን ማያ እንጂ ማሰቢያ አይደለም ይላል።